ከህወሓት አገዛዝ ነጻ ያወጣን በመሆኑ ብልጽግናን እንድንደግፍ አድርጎናል ሲሉ የብልጽግና ፓርቲ ደጋፊዎች ተናገሩ። በደቡብ ወሎ ዞን ሐይቅ ከተማ የብልጽግና ፓርቲን የሚደግፍና የውጭ ጣልቃ ገብነትን የሚያወግዝ ሰልፍ ተካሂዷል። አሊመር ተጨማሪውን ይነግረናል። ከኢትዮጵያ ላይ እጇን ታንሳ የብልጽግና ፓርቲን የሚደግፍና የውጭ ኃይሎችን ጣልቃ ገብነት የሚያወግዝ ሰላማዊ ሰልፍ በሐይቅ ከተማ ሲደረግ በሰልፉ የተሳተፉ የሐይቅ ከተማና የተሁለደሬ ወረዳ ነዋሪዎችም ብልጽግና የተጀመሩ የልማት ስራዎችን እያጠናቀቀ ያለ ህብረ ብሔራዊ ፓርቲ በመሆኑ ከፓርቲው ጎን መሰለፋቸውን ነው እየተናገሩት። ጠቅላይ ሚኒስትራችን እየሰራ ያለው ስራ ከመጀመሪያው ጀምሮ ወደ ስልጣን ከመጣበት ጊዜ ጀምሮ ከይቅርታ ጀምሮ የሚሰራቸው ስራዎች ለልማት እያደረጋቸው ያለው ነገሮች ሁሉ እጅግ ማራኪና በጣም ሁሉን አቀፍ የሆነ ማንኛውም አኩራፊውንም ሁሉ ሊስብ የሚችል ፓርቲ በመሆኑ እጅግ በጣም የመረጥኩት ፓርቲ ቢኖር ብልጽግና ፓርቲ ነው። ብልጽግና ለመደገፍ አነሳሳኝ የተጀመሩ ጅምሮችን ማስጨረሱ፣ እንደገና ደግሞ አገራዊ መንግስት የሚገነባው ካሉት ሁሉ ፓርቲዎች እሱ መሆኑን አውቃለሁ። አገራዊ ሃይማኖትን ብሔርን የማይለይ አንድ አይነት እንትን ስለሚመራ እሱን ብለን ነው። ይሄ ፓርቲ ያው ለውጥ ወያኔ ስርዓት ገርስሶ ለውጥ አምጥቶ እዚህ ከደረሰ ጀምሮ የሴቶችን መብት በጉልህ ሚና የሚያሳትፍ በመሆኑ፣ ሁለተኛ በሀገራችን 27 ዓመት ሙሉ ስንጨቆን የኖርነን ተጋፍጦ ድል መትቶ በቃ በሰላም እንድንኖር ያደረገን መንግስት ስለሆነ ከብልጽግና ውጭ ማንምን መደገፍ እንደማይገባኝ ስላወቅኩኝ ለመደገፍ እዚህ ሰልፍ ላይ ወጥቻለሁ። እና አሜሪካ ምንጊዜም ከሀገራችን ላይ እጃቸውን ጣልቃ የማስገባት ተልኳቸው ከቀደም ጀምሮ ነው። ይሄ ደግሞ እኛን ሊያንበረክከን አይችልም። እንኳን አይደለም አሁን ዘመናዊነት ተፈጥሮ አባቶቻችን በጠር በጎራዴ ነው ሀገራችንን እስከዚህ ድረስ ያቆሟት። የሐይቅ ከተማ አስተዳደር ከንቲባ አቶ ከበደ ካሳ ብልጽግናን መምረጥ ሀገርን ማስቀጠል ነው ብለዋል። የብልጽግና ፓርቲ የዛሬ እና የነገ ኢትዮጵያ ወደ ከፍታ የሚያደርስ ፓርቲ ነው። ስለዚህ ብልጽግናን መምረጥ ኢትዮጵያን መምረጥ ነው። ብልጽግናን መምረጥ ኢትዮጵያን መውደድ ነው። ብልጽግናን መምረጥ ኢትዮጵያን ማሻገር ነው። ብልጽግናን መምረጥ ኢትዮጵያን ከአፍራሽ ኃይሎች መጠበቅ ነው። የደቡብ ወሎ ዞን ዋና አስተዳዳሪ አቶ ሰይድ መሐመድ በበኩላቸው የሐይቅ ከተማና የተሁለደሬ ወረዳ ህዝብ ሰኔ 14 በሚደረገው ምርጫ ብልጽግናን እንዲመርጥ አቅርበው ምርጫው በሁለት ዋና ዋና ምክንያቶች ወሳኝ ምዕራፍ መሆኑን አንስተዋል። የመጀመሪያው ዓላማው ሰላማዊ፣ ዲሞክራሲያዊ በእናንተ በመራጮቹና በሚፎካከሩት የተፎካካሪ ፓርቲዎች ዘንድ ተአማኝነቱ የተረጋገጠ ምርጫ እንዲሆን ማድረግ ነው። ሁለተኛው የምርጫ ዓላማ ኢትዮጵያን ለማስቀጠል ካስፈለገ አሁን እየመጣ ያለውን ውጤት የበለጠ ውጤታማ ለማድረግ ካስፈለገ ኢትዮጵያውያኖች በብሔር ሳይከፋፈሉ፣ በሃይማኖት ሳይከፋፈሉ፣ በጎሳ ሳይከፋፈሉ አብረው በአንድነት በወንድማማችነት እንዲኖሩ ካስፈለገ ለዘመናት የነበረውን የኢፍትሐዊ ተጠቃሚነት ለማስተካከል ካስፈለገ ሁሉም ኢትዮጵያዊ የሚገባውን ጥቅም እንዲያገኝ ካስፈለገ ብልጽግና መመረጥ አለበት። አቶ ወንዶሰን ጌታሁን ደግሞ ትህነግ የተወገደበትና የአማራ ሕዝብ የራሱን ማንነት በራሱ መወሰን የቻለበት ጊዜ ላይ የተደረገ ምርጫ በመሆኑ የዘንድሮ ምርጫ ከሌላው ጊዜ የተለየ መሆኑን ነው የተናገሩት። አማራን ለማጥፋት ቆርጦ ተነስቶ የነበረው ትህነግ ዳግም ላይመለስ ወደ መቃብሩ ተገፍትሮና በኃይል የነጠቀንን ማንነትና ወሰን ከአብራካችሁ በወጡ የአማራ ልዩ ኃይልና ሚሊሻ ክቡር መሥዋዕትነት ምላሽ ባገኘበት የጥላት ቅስም በተሰበረበት ጊዜ የሚካሄድ ምርጫ በመሆኑ ይህ ምርጫ ለእኛ ለአማራ ክልል ሕዝቦች የተለየ ቦታ አለው። ለአማራ ሚዲያ ኮርፖሬሽን አሊ መራሊ ሐይቅ።